ወላሂ ልጆቹ በራብ ሊያልቁ ነው። ልጆቻቸው እናት እናት ሰው ቤት እየዞረች ሰው ቤት ቃጥባ ነው የሚታበላቸው። ያያችሁ ልጆች በጣም ያሳዝናሉ። አራት ልጆች አሉ፣ አንዱ ደግሞ የለም ሄዷል ወጥቷል አሉ። ጧቱ ማለት ነው ሰው ቤት ከብት ይጠብቃል ፍየል ይጠብቃል ሊጠብቅ ወጥቷል ነው ከአላባ ማለት ነው። እዛ ሄዳ ሰባተኛ ወር ነው አሁን ከሄደች። አሁን ሰባተኛ ገብቷል። አሁን ሰባተኛ ወር ገብቷል ከሄደች። ወላሂ ነው የሚላችሁ፣ በጣም ያሳዝናል። እሷ ሰርታ ለእናቷ እናቷን ሰው ቤት ዕቃ አጥባ ነው ለልጆቿ የሚበሉት ነገር የሚታመጣው። ለእናቴ አግዛለሁ ሰርቼም ቢሆን አግዛለሁ ብላ ነው የሄደችው። ሰባት ወር ሙሉ ሰርታ አንድ አምስት ሳንቲም አልሰጧትም። ወላሂ በጣም ነው ያዘንኩት፣ በጣም ነው ያዘንኩት። ለእናቴ ለአባቴ ላክልኝ ብላ እንኳን እስከዚህ አምስት ሳንቲም አልሰጧትም። እራሷን እየበደሏት እየቀጠቀጧት፣ አሁን በሰው ስልክ ነው የተገናኘኑ ማለት ሌላ ሰው ማለት ነው ተገናኝተን ድምጿን ሰምተናል። ስልክ የላትም ምንም የለም። እራሷ እየተመተች እራሷ እየቀጠቀጧት፣ አሁን ደግሞ ከዛ ቤት አምልጣ ሌላ ቤት እየሰራች ነው። ሌላ ቤት እየገብታለች። አንድ ወር ምናምን ሆኗታል ማለት ነው። የኛ አበሻ እንዲህ ነው። ሰርታችሁ እንኳን የሰራችሁትን የማታገኙበት፣ ሰርታችሁ እንኳን የልፋታችሁን እንኳን በስርዓት የማይሰጥበት፣ በሀበሻ ቤት ሰራተኛ ሆኖ ከመስራት በማታውቁበት ሀረብ በአየር ተሳፍራችሁ በሰው ቤት ሽንት ቤት ያጠባችሁት ይሻላል። ወላሂ በጣም ነው ተናደድኩት። ምክንያቱም ይሄን እያወቀ እሷ ልጅቷ ለችግሯን አወጣችሁ። የሚበሉ ነገር የለም፣ ወላሂ ነፍሳችሁ ሊወጣ ነው። የሚበሉ ነገር የለም። ያሉት ቤት እንኳን የሰው ቤት ነው። ያሉት ቤት እንኳን ምንም አይልም፣ ለጊዜው ምንም አይልም። የሰውን ቢሆን የሚበሉ ነገር የለም። ይሄን ያውቃል። መልእክቴን ለማስተላለፍ አልፈለኩም። ምናልባት እየሰማ ከሆነ ሀቋን እንዲሰጣ ታንቲ መሬት ሜ ችግር ኔባ ኒት አተላለፈ አያም በአሁንም ያምባ ተወከልቱ አላ ሙስሊማን ረውቋን ወለ ጎሮን አያ ተወከልቱ አላ ጎሮን ረውቋን ኮ ኢበን ሶ ጣፈንቶ ከበሬ ያኑ ይባሁን ማገን ዶሮ ይታገለ ለኒ ከሰዓት ይለም ይገነቹን ጋሰኖ ጋት ለአሚት ኮ ሙንደ ዶሮ የሚ ማገኑ ጋ ኤቦ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ያገሬ ልጆች ቻናሌ ተከታታዮች በሙሉ ሰላም ናችሁ? እንዴት ናችሁ? ስራ ጤና አልሐምዱሊላህ። ከኔ ጋር ሁሉ ሰላም ሁሉ መልካም። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሆናችሁ የምትከታተሉኝ ሁላችሁም ከልብ አመሰግናችኋለሁ። አሁን ያለነው በረመዳን ወር ነው። ማሻአላ አላህ በአመት በሰላም አላህ ያድርሰን፣ ሁላችንም ያድርስላችሁ። ዛሬ የመጣሁት በደኔ ቀበሌ ነው። በደኔ የሚባል ቦታ ነው። ሀላባ በደኔ ነው። ቤቹ ደሜቾሚ ሁላችሁም ይሄ ቪዲዮ መርዳት ባትችሉ ሼር እንድታደርጉ በአላህ ስም ይጠይቃችኋለሁ። በጣም ያሳዝኑ ምስኪኖች አሉ። በዚህ ወር ባለ ሀብት ያለው ቤት ቀለም ተቀብቶ እያለ ቤት ቀለም እያስቀየረ ቤት ደግሞ አስቤዛ ለረመዳን ማለት ነው አስቤዛ ረመዳን ሳይገባ በፊት የረመዳን አስቤዛ እያዘጋጃ ቤት ቀለም እያስቀየረ ቀለም እየቀባ ቤቱን እያሳደሰ እና ቤት ውስጥ የሚነጠፈውን እያዘጋጀ ይገኛል። በዚህም ወር ማለት ነው። ግን ምስኪኑ ደግሞ ምንም የለውም፣ ዝም ብሎ ተቀምጦ ያ ረብ እያለ ነው። በጣም ነው የሚያሳዝነው። ወላሂ ምንም ነገር የለውም። ቀለም ማስገባቱ ምናምኑ ቀርቶ ማለት ነው ለጎሮሯቸው እንዲ የሚበሉ ነገር አጥቶ በረሀብ የሚያልቅ ቤተሰብ አለ። ይህ ደግሞ የሁላችንም ኃላፊነት አለብን። የሁላችንም እኛ ጠግበን ጎረቤቶቻችን ተሪቦ ማየት የለብን። የሁላችንም ግዴታ ኃላፊነት አለብን። ለዛ ሁላችሁ መርዳት ባትችሉ ይሄን ቪዲዮ ሼር እንድታደርጉ በአላህ ስም ይጠይቃችኋለሁ። እና እነዚህ ቤተሰቦች ደግሞ አሁን የሚገኙት የሰው ቤት ነው። ሰው ተቀመጡ ቢሏችሁ ሰው ቤት ነው። የራሳቸው ቤት ወድቆ እዚህ ገጠር ውስጥ ታውቃላችሁ፣ ማንኛውም ሰው የተወሰነ መሬት ይኖረዋል። መሬት አላቸው፣ ግን ቤት የላቸውም። ቤታቸው ወድቆ ሰው ቤት ይገኛሉ። እና እነዚህ አሁን ቤቱ ቀርቶ እንኳን የሚበሉ የሚጠጡ ነገር የለም። በዚህ ሰዓት በራብ እያለቁ ነው። ልጆቻቸው በራብ እያለቁ ነው። አራት ልጆች አላቸው። ያለውን ነገር ደግሞ ውስጥ ገብተን እናያለን። አባቱ ደግሞ ሰባት አመት ሙሉ ታሞ ሐኪም ቤት ምናምን የሚወሰድ ብር ራሱ በማጣት ተኝቶ ይገኛል። ገብተን እናያለን። ሙእሚን ኃላፊነት ነው። ከምን ማንች ለማለ ዘማን ተስጥጆች ያኔ አዝመራ መስራት አይችልም። አዝመራ አሳ ነው ባሁቡ አሳ ነው ባ ይትን ሹማታ ፉል ያጋ ነው። ለሽንት ወጥቶ ይገባል። ምንም ስራ መስራት አይችልም። አቅመ ደካማ ነው። ታሟል። በዚህ ደግሞ ልጆቹ እንደሚታዩት በራብ እያለቁ ነው። ሁላችንም ከኔው እንጀምርና
ሁላችንም እናዋጣ 100 ብርም ቲሁን በአቅማችን እናዋጣ። ዋትስአፕ ግሩፕ ከፍታለሁ። እስከ መጨረሻ ነው ተከታተሉን። ውስጥ ከፍተን ደሞ ያለው ነገር ላይ እንደምታውቁ ጨለማ ውስጥ ነው የሚኖሩት። ይሄ ቤት አሁን እንደምታውቁ والله በጣም ጨለማ ውስጥ አባታችን ነው። እንደምታውቁ ታሞ ከተኛ 7 አመቱ ነው። ያኔ ምንም ስራ መስራት አይችልም። ያለውን ደሞ እሱ ራሱ ይነግራቸዋል። ዮኢሪቹ ደሞ አንት ዘን ማሁኔታ ዮን ተጎር ዮች ግሪክ ነው ጉማርቹ ካን አባውሱ ላበቺ ችግሪክ ነው ኩልስ ይጋይቲን ለማለዘማን ለማለዘማን ኦጉር አከቃምባ ኦጋቡን ቡላምባ ደርቦን ደመልገማምባ ኦጂ ቀለብክ ኦል ቀለባን ዮካራይናቲን ምን በከታቦ በደደም በየቃዲ ቀኒና ማታ ያው ነው ቀኒና ማታ ያው ነው ማን ምን ነው ያ ለቤት ለታው ቤት ነው እተቀመጣው ታመማ ነው ሐላብኝን ታ ችግሮ ሐላብኝን ወገሉ ምን ወጥ ታመር ጎጎ ታመር ወይ ታመር ዲፓምሪ ታመር ወይ ታመር ታመር ማድሩት አዳም መገኑ ጉዳ ኢማኒ ዳቱ መገኒ አዲ ለነባ አገደባ እኮ መገኑ ደጋል አብሊ ፉላም ደሎባ ገበል ገማምር ጂዮባ አይ ገባ ፉላም ያምጣው ዮባ አድማር አጥቃምት ግብልና ጣም ያምጣው ዮባ ወሮ በታጀብ እንዳይ ጎሩ ጋኔ በታጀብ እንዳይ ጎሩ ጋኔ አብሽረ እና ነው ዮኤርች ጣዋቂዬ ካንአብ ኦሱድ ማኑ ላኔ እቤቺ አኖሪ ኦሪ ሻሚታ ምን ያኑ ለማላ ገነይቶ ሰዮ ለማለ ዘማኒ ባንከርታ በራ ያምባ አሽከሮማ ተሰቀል ውጪ እቲቻኒ ዮሚ ማንቴሶን ከምን ባን ማኒ ምነኒ ዮሚ ወቀንሸይ ከተዘናሙ ጎጥቾ ደላ በበሮራ ንክነይ ማንንም ነኝ ነኝ ዋንስ ጃርቶ ጅዳጎ ገለባ ወፍታም ሂድ መከ ገለባ ወቃፍታም ገለባ ወራኖ ምንን ካተዘናሙ ጎት ተናንቺ አፒ አጊ ኩኒን ቴስ ሶተ መንታኝ ተራጊ ፖምንጂ ከተማ ማርኬት ዘይከች ተኪ ካተዘናሚ ፎሊ አጣማኒ ዮሚ ኦማጋኑ አጣም አጣም አማዩ ያን ተናደደን ደረቦን ከበርገማምባ ወሎፍ ጃሊን በርገማ ያሚሮባ ካን ኤቦት ኢለማማ እኮ ያን አብሽረ ኢንሻአላ ማጋን ፉሾ እናከነዲኒ እና والله እንደምታውት በጣም ባዶ ቤት ነው። ምንም ነገር ይላቸው ነው እንደምታውት ቀንቀን ጧት ወጣ ማታ ነው የምትገበው ሰው ቤት ይቃጥባ ከተማው ማለት ነው። ወደ ከተማ ወጣ ሰው ቤት ይቃጥባ ልብስ ካለ ማጥባ ምን ብላ ነው ለዚህ ለታማሚ አባታችንም ለልጆቹም ሜታው ሶይ ሾለት አራት ልጆች አሏት። ለነዚህ እንት የምታደርገው የምታበላቸው ከተማ ዞራ ዞራ እያመጣች ነው ማለት ነው። ባዶ ቤት ናት፣ ቤቷም ባዶ ቤት ናት። እንደምታውት እሷም ደግሞ የሰው ቤት ናት፣ እሷም የሰው ቤት ናት፣ እሷም ባዶ ቤት ናት። በቃ ጧት ወጣ ማታ ነው የምትገበው። በቃ ለምናም ይሁን የቀን ስራም ካገኘች ሰርታ ልብስ ማጠባ ከሆነ ይቃ ማጠብም ከሆነ ሰው ቤት እየሰራች ነው የምታመጣው ማለት ነው። እና ሁላችሁም ባላ ስም ይዣችኋለሁ ላላህ ብላችሁ እንድትረዷት ሁላችንም እናዋጣ። ከኔው እንጀምር፣ በአንድ መቶ ብንጀምር ሁላችንም ብንሰበሰብ የአንድን ቤተሰብ ችግር እናቀርፋለን። አሁን የረመዳን ወር ነው እንደምታውቁት አሁን ረመዳን ወር ነው። አጅሩ ከፍ ያለ ነው በአላህ ዘንድ። ሁላችንም ለአጅራችን እንሯሯጥ ይላችኋለሁ ውድ አገሬ ልጆች። ቪዲዮ ደግሞ ላይክ ሼር እያደረጋችሁ መርዳት ባትችሉ ላይክ ሼር ማድረግ ራሱ መርዳት ነው። ይሄ ቪዲዮ ደግሞ የሚቆጥረውን ብር ራሱ እኔ ኢንሻአላህ ይጨምርላችኋለሁ ማለት ነው። እይታ ቢኖረው አሪፍ ነበር። እኔ ሁሉ ጊዜ እንደሚላችሁ ቪዲዮ እይታ እንድኖረው ላይክ ሼር አድርጉ። ይሄ ቪዲዮ ደግሞ ከታየ የግድ ይቆጥራል ብር 200 ሚሊዮን 300 ሚሊዮን ብዙ ያኔ እስከ 50 ሺ 30 ሺ እይታ ቢኖር እኮ ገና ብዙ ብር ነው የሚቆጥረው። ለዛ ሁላችሁም ቪዲዮ እስከ መጨረሻ እንድታዩ፣ ለሌላው ደግሞ መርዳት ባትችሉ ሼር እንድታደርጉ ባላ ስም ይጠይቃችኋለሁ ይላለሁ። በጣም
እንዳያችሁት በጣም የሚያሳዝን ነገር ነው። والله ልጆቹ በራብ ሊያልቁ ነው። ልጆቻቸው እናት እናት ሰው ቤት እየዞረች ሰው ቤት ቃጥባ ነው የሚታበላቸው። ያያችሁ ልጆች በጣም ያሳዝናሉ። አራት ልጆች አሉ። አንዱ ደግሞ የለም ሄዷል ወጥቷል አሉ። ጧቱ ማለት ነው ሰው ቤት ካት ይጠብቃል ፍየል ይጠብቃል ሊጠብቅ ወጥቷል የለም። አንዷ ደግሞ ትልቅ ናት አሁን አድጋለች። ሰው ቤት ማየኑ ቤትስ ጅጅጋ ጅጅጋ የሚባል ቦታ ትገኛለች። ጅጅጋ የሚባል ቦታ ትገኛለች። እህታችን አድጋለች ያኔ ጎረምሳ ሆናለች አድጋለች ማለት ነው። ሰው ቤት ስራ ለመስራት ነው የሄደችው። እዛ ሰው ነው ያኔ እንድትሄድ በጣም በቃ እንደ ዘመድ ነገር ነው። በቃ ሰው ቤት እንድትሰራ ነው ሰርታ እንድታገኝ 2000 ሰጣለው እኔ ጋር ትስራ ብሎ ነው የወሰዳ የሆነ ሰው ማለት ነው። ኢካሊያሊም ሄዳ ከሄደች አሁን 5 ወር ማለት 5 ወር ሆናል። ይሄ መልእክት ለማስተላለፍ የፈለኩት ለምንድነው እህታችን ፈትያት ይባላለች አላህ በሰላም ወደ ሀገር ይመልሳ ሱማሌ ክልል ነው መሰለኝ። እዛ ጅጅጋ የሚባል ቦታ በጣም ሩቅ ነው ከአላባ ማለት ነው። እዛ ሄዳ የሰባተኛ ወር ነው ከሄደች አሁን ሰባተኛ ገብቷል። አሁን ሰባተኛ ወር ገብቷል ከሄደች። ወላሂ ነው ሚላቹ በጣም ያሳዝናል። እሷ ሰርታ ለእናቷ እናቷ ሰው ቤት ቃ አጥባ ነው ለልጆቿ የሚበሉት ነገር የሚታመጣው ለእናት አግዛለሁ ሰርቼም ቢሆን አግዛለሁ ቢላ ነው የሄደችው። 7 ወር ሙሉ ሰርታ 1.5 ሳንቲም አልሰጧትም። ወላሂ በጣም ነው ያዘንኩት በጣም ነው ያዘንኩት። ለእናቴ ለአባቴ ላክልኝ ቢላ እንኳን እስከዚህ 5 ሳንቲም አልሰጧትም። እራሷን እየበደለዋት እየቀጠቀጧት አሁን በሰው ስልክ ነው ተገናኘኑ ማለት ሌላ ሰው ማለት ነው ተገናኝተን ድምጿን ሰምተናል። ስልክም ቢላት ምንም የለም። እራሷ እየተመተጨ እራሷ እየቀጠቀጧት አሁን ደግሞ ከዛ ቤት አምልጣ ሌላ ቤት እየሰራች ነው። ሌላ ቤት እየገብታለች 1 ወር ምናምን ሆኗታል ማለት ነው። የኛ አባሻ እንዲህ ነው። ሰርታችሁን ካን የሰራችሁትን የማታገኙበት ሰርታችሁን ካን ያልፋታችሁን ካን በስራት የማይሰጥበት በሀበሻ ቤት ሰራተኛ ሆኖ ከመስራት በማታቁበት ሀረብ በአየር ተሳፍራችሁ በሰው ቤት ሽንት ቤት ያጠባችሁት ይሻላል። ወላሂ በጣም ነው ተናደድኩት። ምክንያቱም ይሄን እያወቀ እሷ ልጅቷ ለችግሯን አወጣችሁ። የሚበሉ ነገር የለም። ወላሂ ነፍሳችሁ ሊወጣ ነው። የሚበሉ ነገር የለም። ያሉት ቤት እንኳን የሰው ቤት ነው። ያሉት ቤት እንኳን ምንም አይልም። ለጊዜው ምንም አይልም። የሰውም ቢሆን የሚበሉ ነገር የለም። ይሄን ያውቃል። መልእክቴን ለማስተላለፍ አልፈለኩ። ምናልባት እየሰማ ከሆነ ሀቋን እንዲሰጣ እና ደግሞ ወደ ሀላባ እንድትመጣ እናደርጋለን። ምናልባት ለወደፊት ሌላ ቤትም እዚህ ሀላባም ቢሆን ሌላ ቤትም እየሰራች በየትኛው መንገድ ምናልባት ለወደፊት ስደትም ሄዳ ብትሰራ የተሻለ ነው ብዬ በራሴ አስቤ አነጋግሬያለሁ ማለት ነው። በሆነ በሰው ነው የመጣሁት እዚህ ቤት። በጣም የሚያሳዝን ሁኔታ ነው። የእኛ ሰው ይሄን ኃይል ጨካኝ ነው። ገባችሁ? ሀበሻ ሰው ብዙ ሁሉም አይደለም፣ አንዳንድ ጥሩ አለ፣ ግን ብዛቱ እንዲህ ነው። ሀበሻ ቤት ተቀጥሮ መስራት ብዛቱ እንዲህ ነው። ደሞዝ አንድ ወር እንኳን አልሰጧትም እስከዚህ ሰርታ እንደው የአንድ ወሩ ማለት ነው የመኪና ነው ተብላለች። ከሰው ነው ሰሞት የመኪና ስትመጪ የመጣሽው የመኪና ነው ተብላለች ልጅቷ ማለት ነው። እስከዚህ የሰራችው ብር አንድ ብር አልሰጧትም። ራሷን ቀጥቅጧት መቷት። ገና ሌላ ቤት ነው የገባችው። አሁን ሌላ ቤት ቀይራለች ማለት ነው። ይሄ በጣም የሚያሳዝን ታሪክ ነው። ወላሂ ላዚም ቀይራ ምንም አላገኘችም። ባንድ ቀይራ የቀየረችበት ቤትም አንድ ወር ምናምን ሆኗታል። ብሯም አልተሰጠም። አስቡት፣ የኛ ሰው ከችግሩ ወጣለው ብሎ ሰርቶ መለወጥ የራሱ ሰው ቤት እየሰራው እንኳን በስርዓት ደሞዙ እንኳን የማይሰጥ ህዝብ አለ ኢትዮጵያ ማለት ነው። ሁሉም አይደለም፣ አንዳንድ ጥሩ አለ። ግን ይባካችሁ ይሄን ቪዲዮ የምታዩት ምናልባት በአላህ እኔ ተስፋ ቆርጬ መላቅም በእናንተ ደግሞ ይኮራባችኋል። ሁላችሁም ከዚህም በፊትም ቀርጸን የለቀቅነው ቪዲዮ እያንዳንዱ ተሳክቶ ቤት ሰርተን አስተረክበናል። አሁን መቃላ ቀበሌ ደግሞ ቤት ሰርተን ጭቃ እየተለጠፈ ነው። አሁን ያኔ 42 ቆርቆሮ ተሰርቶ ጭቃ እየተለጠፈ ነው። አሁን ማለቅ ብቻ ነው የቀረ። አልሐምዱሊላ፣ ለአላህ ምስጋና ይገባው። በአላህ ተስፋ ቆርጬ መላቅም እናንተም ደግሞ አስፈርታችሁኝ አታውቁም። ይሄም ቪዲዮ አይታችሁ ደግሞ ሁላችሁ አሁን ረመዳን ነው፣ የሆነ ቀለብ እንድንገዛ አዋጥተም እኔን ከእናንተ ጋር ነኝ፣ እናዋጣ ሁላችንም ቤት ናቸው፣ እንተባበርና የሆነ ቀለብ ለረመዳን እንግዛ። የሚበሉ ነገር የለም። የሰው ልጅ ዋና ረሃብ ነው፣ ዋና የሚበላ ነገር ነው። የሚበሉ ነገር የራሱ የለም። ከዚህ ነው ለእናቴ አግዛለሁ ብላ ነው ልጅቷ ሰራለሁ ብላ ነው የወጣችው። የወጣችበትም ይኸው እስከ 7 ወር እየሰራች እየቀጠቀጠች በስቃ እሱንም እየመቷት ብር ሳታገኝ በነጻ እየሰራች አሁን ብር ስጠኝ ስትባል ራሱ ብርም አልሰጧትም። ብቻ ያሳዝናል። የእኛ ሰው
ብቻ እኔ ምን እንደሚላላቅም والله ምን አለ ከችግር ችግር ችግርተኛ ሰው ያን ጫምረን ብንረዳ ምን አለ ያን ደሞዙ የተባባሉ ሌላ ጫምረን ብንረዳ ምን አለ ካለን ማለት ነው በጣም ያሳዝናል ሁላችሁም ቪዲዮ ሼር ሼር እንድታደርጉ በአላህ ስም ይጠይቃችኋለሁ ለነዚህ አባታችንም ደሞ ኢንሻአላህ ከችግራችሁ በእኛ ሰበብ አላህ እኛን ሰበብ አድርጎ ሊኮናል እኛ በሰው ነው ያወቁት ይሄን በሰል እና ደሞ ሰበቡን እኔ ወደናንተ ያደርሳለሁ ሁላችንም ተባብረን 100 ብር አዋጥተን ኢንሻአላህ በትንሹም ቢሆን ትንሽ ቤት እንድንሰራላችሁ የሆነ ደሞ የሚበሉ ነገር በአሁን ሰዓት የሰው ዋና ነገር ምግብ ነው የሚበሉ ነገር እንድናደርግላችሁ ሁላችንም እራሳችን እንፈትሽ والله ገገውን ፈተንሽ ጉምኩን ገገኝ ምን አትጉታን አማራን ተከኒ ቻኩን ቋኖ ይኒት እንታሚ አንጋሚ ከነን ግን ደረቅጣ እራሱ ያጥበት እኛ አማርጠን በላለን አይደል ሁላችሁም እራሳችሁን ፈትሹ ግን አንዳንድ በሰብ ደሞ የሚበላ ደረቅጣ አጥቷል በጣም ከባድ ነው ሁላችሁም እንድትተባበሩ ባላ ስም ይጠይቃችኋለሁ ያለኑ በኸይረኛ ወር ላይ ነው ረመዳን ወር ነው አጅራችን ከፍ ያለ ነው የሚሆነው በዚህ ረመዳን ውስጥ እስኪ ይሄን አባታችን እናስደስተው መታከም ካለበት ትንሽ ብር ካገኘ ይታከማል ምንም ስለሌላቸው ነው አሁን ተኝተው ሚውለው እዚህ ጋር ይሄን አመት ሙሉ እና ሁላችሁም ላይክ ያደረጋችሁ ሼር ያደረጋችሁ ይሄን ቪዲዮ እንድታሻራጩ ኢንሻአላህ እኔ ባላ ተስፋ ቆርጬ ላቂም ኢንሻአላህ አሁንም ዱአ ማድረግ ነው ዋና ደሞ ዶራሙ ግቦ እንዴት ኮንዲቺ ሸለማንታ ሜትሮች ሸለናን ከታይት አሁንም ያኑ ይባ ጁማ ዶሮ ማጋኑ ዶሮ እስሊሚናን ሙስሊማ ክሪቶን ሬቶንቲ ጎንኩስ ቆነ والله ኒ አደዋል ቶንቲ ከሳ ማከነ ጋናን እንዴት ታይታይ ሱብሃንአላህ ያኑ ይባ ኢዙማ አሰነ ይገሱ ለአሚ ካይድሜ ይል ያውር መገን ማይነት ኢንተርኔት የቦጎል አንዶራ ሞንታ ወብቲ ሰበበተ ኢንሻአላህ መገኒን ዱአስና ቲክ አፕሚት ነው አፎሚ ዶራምባ ነው ወጭታንቲ ማሪች ሜት ችግር አነባ ኒት አተላላፋ አያምባ አሁንም ያምባ ተወከልቱ አላህ ሙስሊማየን ረውቋን ወለ ጎሮን አያ ተወከልቱ አላህ ጎሮን ረውቋን ኮይ ባንክ ያምታ ባንክ መርከባኑ ከነ ዶርዶ ቀለበሶ አጥንቶ ይከበረ ያኑ ይባ አሁን ማገን ዶሮ ይታገለለ ከከሳት ይለም ይገረቹም ጋሰነው ጋት ለአሚት ኩል ሙንደይ ዶሮ የሚ ማገን ንገ ኤቦኔ ከኛኩ ላሚ ካሳብ መጥቶ መንቻ ኩል ነው ካሳብ ዶራም ወጭ ዛንቲ ወሰነው ሰዓቲ ጎሮን ጎንኩስ ሙስሊማ ይረቆን ታሚጂ ቲኖ ጎንኩስ ኮን ቢሪን ረኑ እንደይማ እምነቲ ያጉር ሱብሃንአላህ ዶረን በማገን ፉሽን ከምቢ ኦሪሻ ይዶራ ሞሚቶ እተሮች ግሪ አንው ታሚ ኤቦይ ማገኑ አፍሲበ ማገኑ ዶር ያኒ ጎሚ ኢታው ካኒ አፍሽረን እንግዲህ ማገኑ ፉሽን ከነዲኒ አን ሰበብየስ ኢልሳም ኢንሻአላህ ደሞ አን ማገኒን ተስፋ ሙሪ ከሳም በወላሂ ተኢጃራማን ነሚኑ ኢጃራማን ኢኮርቹ አመታን ኢንራማዳን ይተስፋ አሰም ኢንሻአላህ والله ተቪዲዮ ከፈሮሚች ኢንሻአላህ ተባበርታ ይወሱ ደጎሚች አኒ ጉሙ ጋዋጠን መተመቱርቹ ኢንሻአላህ ናንክ ነይ ተስፋ አሰ ማጋኑ ደኪ ሱክ ነይ ደኪ ሲነ አኒ ሂች ፉሎም በማበሪያ ታ ዮንሴ ከ ነይ ታ ከ ገጣ ይሄቡ ታ አናከር ታ ጎር ኦሳኒ ጎር ማጋኑ ማን ዶርታንት ጎርው ናይ ማጋኒ ገነይ ማከነ ቻያ ማን ዶርቶ እጣጣንት እጎል ይፈታንከ በኡለ ሶዘን ፉል አማ ነበው ኡለ ሶዘን ፉ ሀ ጎሙ ግትኒ ያማኑ ወድ ቲቲክ ከ ወላ ናገደኒ ጎሙ ግትኒ ቲጎ ታሪኩስ ዶራም ሚቴስ ከደረጃ ተይልቶ ኢላ ኢላ ሰባባን ማርቺ ጎሙ ወላ አፍሽር መጨረሻ ማከኔ ማለት ማከኔ እንት በኑ ማከኔ ፎሎ ጭታንት መጨረሻ ኢላን ታኪ ፎሎ ጭታንት ከኑኒ ፎሎ ጭታንት ኢንሻአላህ ኦ ማጋኑ ሀቲ አጥቶ ኢታጎል ሽቲንግ ማክታን ቴሪ ቺከን ነገር ዮሚ ቢከበለልይሴ ይይት ይትኩ ወርዋ